سلام ود ቤተሰቦቻችን እንዴት ናችሁ እንዴት ሰነበታችሁ ስራ ቆይታ እንዴት ነበር ሰላም እግዚአብሔር ይመስገን ያለና አዲስ ሆናችሁ ይሄ የዮ ኤሚ ፋሚሊዎች ነን ሶ ሰብስክራይብ ያደረጋችሁ ላይክ ያደረጋችሁ ቤተሰብ ይሁኑ እንላችኋለን ቤተሰብ ሁሉ እንዘላለን አብረን እንማማራለን ዛሬ እንግዲህ አስር ጥያቄዎችን ይዤ መጥቻለሁ ስለ ጥያቄዎቹ ዮ ምንም የሚያውቀው ታሪክ የለም አብረን እናቃለን ማለት ነው የሚፈትኑትን ጥያቄዎች እኔ ራሴ መስማት ማልፈልጋቸው ብዙ ጊዜ ማላነሳቸውን ጥያቄዎች ነው ይዤ የመጣሁት ሶ አብረን የሚለውን ነገር እንሰማለን ከቀላል ወደ ከባድ እንሄዳለን እስከ መጨረሻው ድረስ አብራችሁን ቆዩ እንግዲህ ጉዱን እናያለን ያንቺ ጥያቄዎች ናቸው የኔ ጥያቄዎች ናቸው የእሷ ጥያቄዎች ናቸው ማለት ከሌላ ቦታ ሰብስቤ የመጣ መስሎ ነው አይ አስቲ አብረን እንከታተላለን ቤተሰቦች አልገባኝም እንግዲህ ሰብሰብ ባርጌ ይዣቸው የመጣው ጥያቄዎች ናቸው አብራችሁን ቆዩ እንጠይቀው ልጀምር ዝግጁ ነህ እሺ ጥያቄ ቁጥር አንድ ዝግጁ ነህ እንግዲህ አልመልስም ምንም ማለት አይቻልም አልመልስም ምንም አይቻልም እያንዳንዱ ጥያቄ ትመልሳለህ አስር ጥያቄ ነው ያዘጋጀሁት ፈታኝ ጥያቄ ስትይኝ ይፈራል እኔ ላነሳቸው ማልፈልጋቸውን ጥያቄዎች ነው እየጠየቅኩ ያለሁት እንግዲህ ምንም ማድረግ አልችልም ዛሬ አብረን እንሰማዋለን ጉንደር እሺ እሺ የመጀመሪያ ጥያቄ የሆነ ቦታ አብረን ሄደን አብረን ከሆነባቸው ጊዜያት በኋላ ያሉትን ሲቹዌሽን ነው የምጠይቀው እሺ የሆነ ቦታ አብረን ሄደን ይዣት ባልመጣሁ ብለህ ታውቃለህ ተጸጽተህ ወይኔ እሷን ይዣት ባልመጣሁ ብለህ ማለት የትኛውን ቦታ ላይ ነው? ማለት ምንም በቃ ማብራሪያ አትፈልግ የሆነ ቦታ ይዘኸኝ ሄድክ ከአንቺ ጋር ሊሄድ ወይም ደግሞ ብቻ ይዘኸኝ ሄድክ ይዣት ባልመጣሁ ወይኔ ወይም ደግሞ ባልመጣሽ ብለህ አስበህ ታውቃለህ? እኔ እንጃ ማለት አዎ አስታውስ ሰርግ ላይ ሰርግ ቤት አብረን ምን ሰርግ? ታካ ጓደኞች ሁሉ ራቁ ጓደኞች ፎቶ ይነሳሉ ምን ይላሉ ዛሬ ዋላ ልጣስ እኔ አላውና ልስልከኝም እኮ እሱ ፕሮግራም ላይ እኮ መጣሽ አብረሽ ነበር እሱ ብቻውን የሚያረጋቸው ፕሮግራሞች ካሉ በቃ መምጣት ፈልጋለሁና አስቸግረው መጣለሁ ለሌላ ነገር ወጥቼ በቃ እዛ አንተ ያለህበት ልምጣም ብዬ አስቸግረውና ፎቶ ስለማለጠህ ነው አይደለም ከነሱ ጋር ምንም ነገር አላሳለፍኩም ሰርጉም የቤተሰብ ሰርግ ነበር አንድ ነገር ማለት ነው ፎቶ ራሱ ሳይኖረኝ ነው ያለፈው ከሌላ መሆንናት መርጥም ታዲያ እንዴት ነው ባልመጣው በልጣ መርጬ እኮ ነው ካንቺ ጋር ወንኩት መርጬ ካንቺ ጋር ወንኩ እሺ አንድ አልክ ሌላ ማለት ባልመጣች ሌላ የለም ግን ያኔ እኔ ጠርቶኝ ይዞኝ አይደለም የሄደው አስቸግራለሁ እሱ ያለበት ቦታ ካልሄድኩኝ ብዬ ብዙ ጊዜ እንደዚያ ብዙ ጊዜ ደግሞ ሰርግ ላይ ነው ሰርግ ሲሄድ ለምን እንደሆነ አላውቅም መምጣት መሄድ እፈልጋለሁ ደግሞ ለሌላ ጉዳይ ወጣና ያለበት ድረስ እሄዳለሁ ማለት ነው ነገር አለባት ምን ማለት ነው ነገር አለባት ስለፈለግ ስለፈለግኩ ነው በቃ እኔ ደግሞ ሌላ እንትኖች አሉ አጋጣሚዎች አሉ ባልመጣሁም ትልቅ ማለት የሆነ ነገር አብረን ሆነን በቃ ወዲህ ጊዜ እንዲመታ ደግሞ አይቻልም አይሆንም አብሬ እሄዳለሁ የሆነ ግቢ ምናምን ስለ ሂጂ በቃ ምናምን ስለ ደሳይ አንድ እሱ ነው በቃ ሌላ የለውም አልመጣም ሲጀምር ከዚህ በኋላ ከባለቤቱ ጋር ነው መጠራት ያለብህ በይፋ አብራችሁ ጥሩ ስለማስቸግር ሁለተኛ ጥያቄ ከራሴ ጋር ጊዜ እፈልጋለሁ ስለዚህ ለአንድ ሳምንት ሌላ ቦታ መሄድ እፈልጋለሁ ብለህ ትፈቅዳለህ ማለት በቃ ከራሴ ጋር ማውራት እፈልጋለሁ ጊዜ ስጠኝ ብዬ ለአንድ ሳምንት ሌላ ቦታ መሄድ እፈልጋለሁ ብዬ ብነግርህ አሁን ነው አብረን እየኖርን አሁን አብረን እየኖርን ሌላ ቦታ መሄድ እፈልጋለሁ ከራሴ ጋር በቃ እንደዚህ አይነት ነገር አላት ነው ብቻ ከራሴ ጋር ጊዜ ማሳለፍ እፈልጋለሁ ብዙ ማስባቸው ነገሮች አሉ ለአንድ ሳምንት የሆነ ቦታ እሄዳለሁ ብለህ ትፈቅዳለህ ማለት እንድለይሽ አልፈልግም እንድትለይኝም አልፈልግም ግን የሆነ ምክንያቱም ማወቅ ፈልጋለሁ ማለት የግድ ያንቺ እዛ መሄድ አላለም ለጥሩ ነገር ከሆነ ለጥሩ ነገር አይደለም በቃ የሆነ ጊዜ ማሳለፍ ፈልጋለሁ ከአይምሮዬ ጋር ከራሴ ጋር ማውራት ፈልጋለሁ ብዬ
ለአንድ ሳምንት ግን በቃ የሆነ ቦታ ብቻዬን የሆነ ቦታ ነው እንዴ? እኔም እኮ አንድ አካልሽ እኮ ነኝ። አይ ከሰውነትሽ ውስጥም ባልሆን አንዱ አካልሽ ነኝ። ስለዚህ አትፈቅድም እንዴ? ጊዜ ማሳለፍ ብቻዬን አንድ ሳምንት? አይ ፈቅድም ያን ብፈልግስ? አይ እንዴ ጥሩ እኮ ነው። አንዳንዴ ሰብሰብ ያደርጋል። ከራስ ጋር የሆነ ቦታ ሄደ፣ ገዳም ምናምን ሄደ። ኦኬ አሁን እንደዛ ካልሽኝ ገዳም ከሆነ እኔም ሄድ ይችላል። አብረን ሄድ ይችላል። አብረን ሄድ አይደለም ብቻዬን ሄድ። በቃ ከራሴ ጋር ተሰብስቤ ፎከስ አድርጌ ማሰብ ፈልጋለሁ ብለህ ትፈቅዳለህ? አልፈቅድም ወይ ግርብ አልፈቅድም። የምርህ ነው? አልፈቅድም። የምር አልፈቅድም። ማምራሪያም ብሰጥክ ማምራሪያ ብሰጥህም አይ እንደ እንትኑ ታይቶ ይወሰናል። አፈቅድም ግን እንደ ክሱት አይዘው ይወሰዳል። አማራ ፈልጋለሁ ለዛ ነው ጠይቁ ደፋ ማሰብ ፈልጋለሁ ትላለህ ደፋ እና ልቀጥል አልፈቅድም በሚለው ነው የሚለው እንትን እንደ እንትን ይታያል እንደሚመጣው ምንድን ነው ልበልሽ አማራ እንደ ምክንያቱም በቃ ለማሰብ ፈልጋለሁ ትንሽ ስለ ህይወቴ ስለ ራሴ ማሰብ ፈልጋለሁ ፎከስ አላደርግማ እዚህ ገዳም ምናምን ከሆነ አታሳሽኝ ወርም እፈቅድልሻለሁ ገዳም ወር አው እፈቅዳለሁ ወር አው ምክንያቱም ለተሻለ ነገር ነው ለበጎ ነገር ነው ሌላ ሌላ ቦታ በቃ በምክንያቱ እንደ ምክንያቱ እሺ ሶስተኛ ጥያቄ ምን አነበክ? ቤተሰቦቼ ሳይቀበሉ ማለት ሊቀበሉ ባይችሉ አሁን ላይ እንግዲህ ሽምግልና ልከ በቃ የወደድሽው ነው ወደነዋል ብለውሃል አይደል? ተቀብለውሃል። ሊቀበሉ ባይችሉክ እና በቃ ልብ በቃ ይቅርብሽ ቢሉኝ ይሄ ልጅ ይቅርብሽ ቢሉኝ ወስነት አገባኝ ነበር ማለት እነሱ አልፈለጉም እኔ ፈልጌሃለሁ ግን እነሱ ይቅርብሽ እያሉኝ ነው ሰው አንተ ወስነህ በቃ የእነሱ ውሳኔ እነሱ ነው ያንቺ ያንቺ ነው ብላ ወስነት አገባኝ ነበር። አዎ ለመናገር አገባሻለሁ ያለ እነሱ ህይወቴ ነው ለነገርሽ እኮ ላብራራ አገባሻለሁ ግን ከዛ በኋላ የሚኖረው ላይፍ ልንመልሳቸው እንችላለን ብዬ አስባለሁ። አይደለም አሁን ልንመልሳቸው እንችላለን ላልመልሳቸው እንችላለን ሌላ ጉዳይ ነው ግን በቃ አልፈለጉም እነሱ በቃ ይሄ ልጅ ይቅርብሽ በቃ ከህይወትሽ ውጣ እያሉኝ ነው ደስተኛ አይደሉም አንተ ታገባኝ ነበር ወይ በዛ በእነሱ ሀሳብ ውስጥ እያሉ እነዛ እንደዛ አይነት ሀሳብ ውስጥ እያሉ አንተ ታገባኝ ነበር ወይ? አዎ እንዴ እንታን ኩሉ ማፈቅርሽ እንዴት ነው ማላገባሽ? አይ ከባድ ነው ፋሚሊ አቃለው ከባድ ነው ማለት መሀል ላይ ሊገባ ይችላል ኖር ማለት ከባድ ነው ይገባኛል አይተውህም አቃለው አትግብ እየተባልኩ ገብቼ ላይተው ይችላሉ አቃለው አገባታል እንዴት ኖራለ ከዛ ከዛ በቃ ቤተሰቦቿ ልታገኝ ወደማትችልበት አይነት ቦታ ይዣት ሄዳለሁ። ቅርብ ቦታ ከሆነ ችግር ነው ከባድ ነገር እንኳንም ተቀበልክ እና ይዣት ወደሆ ነበር ጠፋለሁ። የምርህን ያለ ቤተሰብ ከባድ ነው እኮ ማለት ኤቭሪቲንግ ቤተሰብህ ነው አቃሉ ይከብዳል። እኔ እኮ አይከብድም አልኩ ግን ለኔ ይከብደኛል መገየት እንዴ ኧረ አገባሻለሁ ነገርኩሽ እኮ እኔ እዚህ አልሆንም አግብቼሽ ይዤሽ ላትጠፍ ትላለሁ። ላይፍ ከባድ ነው የሚሆነው ያለ ቤተሰብ ይሆናል። ግን ቤተሰብ ደግሞ ጨክኖ አይጨክንም። አይጨክንም በቃ አልፈለጉም ነው ጥያቄ። አልሆነትም ፈታኝ እንዴ እየባሱ ነው የሚመጡ ተዘጋጅ። ፈታኝ። እሺ አራተኛ ጥያቄ ልቀጥል? አባባል ቢበቃኝ ደስ ይለኛል። በጣም እየፈታኝ ነው ለተረ ነገር። እሺ አራተኛ ጥያቄ። እሺ ከሽምግል አራተኛ ላይ ነው ምንድን ነው ከሽምግልና በኋላ አብረን መኖር ጀምረናል አይደለ? እና ባለፈው ጊዜ ማለት አሁን ባሳለፍናቸው ጊዜያቶች አብረን መኖር ጀምረናል ማለት ፍቅራችን ብዙ ጊዜ በርቀት ነበረ። እንደ አብሮ መኖር ለኛ የመጀመሪያችን ነው እና ያየኸው ኔጋቲቭ ባህሪ ከኔ ላይ ያልተመቸ ኑሮ ከጀመርን በኋላ በዚህ ትንሽ ጊዜያቶች ኦልሬዲ ሁለቷል ባየኸው ጊዜያቶች የደበረ ባህሪ ይሄ አለ እንደ ይሄ ቢኖር ባህላ ገባ ትችላለህ ነበር ያልከበት አጋጣሚ አለ ወይም ደግሞ ባህሪ አዲስ ባህሪ ያገኘኸው አለ?
مالت؟ أوي. أوي من أوش؟ أوي بتعمل. مالت؟ بجنة. تيجي قبل مالت أبرم منور كجمر مبهلا. ما تربت بس شيء مريم. نو أرلم سماي. سماي جاي. كذا منالك مسألة؟ أوه أبرت مالت بقى هين أبرم منور وساني بالو سمك يالك بيت بحري. نيجاتيف. بزاف انت انت قصتي اديس بحري اهلا ما فتحت اري مش انا قاعد يلا يا بتنك قاعدش كده ما قد كذا ما انا تنك دكت سلا برلي ني ني فكر ايش يلا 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 بكم زوجة غير بيت ميون نجار بيت من دارا غون نجار ما بس رام لا زوجة غير كذا فل نجار ثالي عيتو بينا ثالي عيتو بينا ما تراسي نازك راسي نازك عايشي نبر له زوجة غير ما تام راسي نازك عايشي نبر له مالت يعني أنا نجار وش لما أرجع مالت ما يعني نقول له وش لما ملاك على رقم بي مية سلامتين رجيم سادوس وجزي سلامتين يعني النجار وسرقت بقى أج بهارين أو فيوس الجو يعني النجار شت لما شافنا بدرنين تني أركي أدرت جنده يعني إني شافنا إيش نعلج يمرين وتجار لم تجار الجيم كتبكوس كتبكوس بعدين كل نجار دسيل المولت أنت وده هو المولت أبرا منور نلم النجار ترو دسيل المولت أن لا دمو المولت أبرا منور سنجامو بزون نجار كمال طار لما يقبانو مايت بقى أنا مول ولا بلن نمالله لن كن بزام حالوست منور دمو بدام ندرس ميلو مالت عندو عندو يشافن عندو عندو يسرع مالت يتنقاكر كمام سيون موري يونا درس ميلو نغالله نزاني نعد دعوه بطا اوكي عم مستنيا رجزك عم مستنيا ماشي اني مالت فكرين ميبالو نقر سنجمل جيش نبارن اينو كن كذا بفيت فكر ميبالون نقر بتكل ان لما سالف يمجمر يعني يرتنيا انا يمجمر يعني جن عبرين كهونين بحالا عندو لسيت كارمو كريبي هون نورو بلاس بتاقال عبري هوني ويمدو كهينيا كهون كبحالا يمجمر يعني بفكر فكر ان يمجمر بدن بستسالف كنقانو كذا بفيت اني كهينيا كهون كبحالا عندو لسيت وش مكري بيهون نورو مالت عبريتو هوني بيهون نورو بلا حسبة تاقاليا كاني بحيت عندو اللي تقعدين يعني مروني بيهون نورو بلا حسبة تاقالي مالت كاني قا كونه نا كاني قا نا كاني قا بوهن كبت تايموش كاليلا عندو اللي سيت مكري بيهون نورو بلا حسبة تاقالي مالت لا سببت من كثير لم تناقش بس كود بس أقول تجينا نجارك ما أسمع له كان يعكم كبوهلا ما تجيك عكم كبوهلا يا شوف كم شوف يا رجيش نو ميجر ماتش كاني أقول ولا بكاني سوست تاني أهلون ولا ترى عنده لسيت مكرب هون نورو. بيسوي الجنة فكر. الجنة هي أيقاط يودركوات فكرة ترجمون يا وكبات سالت. أنا بزمن ولا يهديهم كلات سالت. أكان سوا قالري يا مركم أنت ولات سو سيت ما مكرب ربي بيا سوال. سأجلس أتاك. أني أسرع أقول بفكر كي يجينيت. أسرع أتاك. إذا رأيت زر كله مالت زتين يا مالت زر كله زر إذا قريب مسجد أهو
بقالي يا يوتر جانا جي process هلو ابوز لغا جانا هون ما كانوا لايك جانا يزر روتن سالي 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 تكا من بيت لغا سواتك انا ادم دلم تاتا انا دلتا سابقا سدنا كتي دسي لغا باني قدي بانتا قدي ስድስተኛ ጥያቄ ላይ ገብተናል ተመልካቾቻችን እየሞቀ ነው እየደረ ነው ውድ ቤተሰቦቻችን ስድስተኛ ምናስብሽ ምን አይነት ነው ጥያቄ ነው ያጣሽ በቃ እኔ ብዙ ጊዜ ላነሳ ገና ምን አይደገ ላነሳቸው ማልፈልጋቸው ጥያቄዎች ብዙ ጊዜ እንደዚህ አይነት ጥያቄዎች ሪሌሽንሺፕ ላይ አስፈልጉ ማለት አለመተማመን ነው ይመስላል ከዚህ በኋላ ያሉት ደግሞ ሞር ትንሽ ከበድ ይላሉ እና ያለፈ ነገር ማንሳት በራሱ ጥሩ አይደለም ይረብሻል እና እኔ መስማት ማልፈልጋቸው ብዙ ጊዜ ማላነሳቸውን ጥያቄዎች ነው ያዘጋጀው አሰጥ ጥያቄዎች ነው ያዘጋጀው አሁን ስድስተኛ ላይ ደርሰናል ማለት ነው ሃይ ስኩል ላይ ማለት ሃይ ስኩል ላይ ብዙ ጊዜ አንተ ሌላ ቦታ ትሄድ ነበር በኳስ ሲመጣ ሌላ ሀገራት ትሄድ ነበር እና ሰክረ ወይም ደግሞ ማለት ብዙ ጊዜ እንትን ትላለህ ትዝናናላችሁ ይሄ ታወቀ ነው ለኳስ ሌላ ሀገር ስትሄድ ትዝናናለህ ሰክረም ሊሆን ይችላል ሞቅ ሊሆንም ሊልብህ ይችላል አላቅም ግን እንዲ ድራግ ነው ተጠቅመታ ካለ ወለሰብ ነገር ድራግ አንድም ገደብ ማለት እንዲ ያሽተታስ ቼክም ክራውን ዲና አረ የምሬ ነው ከደም አሻ የምሬ ነው ሰክር ነው ካለ ይመል ግን ሰክረ ታቀለ አዎ በእውነት በል አዎ ምን መሰለሽ እኔ ቪዲዮ የሚያስደስት እንደው ማብሮ የነበረው ልጅ የሚያስታውሱ ሊኖር ይችላል ማለት ነው ሁለቴ ነው እንደው የሚሰከረው ሁለቴ ማለት አንተ ትሰክራለህ የመስከረኝ ምክንያት ማን እንደሆነ ታውቂያለሽ ያምረኝ ነው አንቺ ያቄ ስላለ እዚህ ቪዲዮ ላይ ዛም ስለሆነ አይደለም አንቺ እንደረባከ ክርስቶስን የምረኝ ነው ሲያዩት ራሱ በጣም ነው የሚሰቁት ይመስለኝ ማለት ስንተኛ ክፍል አስረኛ ክፍል አስራአንደኛ ክፍል አዲስ አበባ ገብተሽ ነበርና ወደ ምን ወደ ውድድ እየመጣሽ የሆነ በዓል ካስታውሽ አስጠርተሽ ያገኘሽኝ ለበዓል ቤት መጥቼ ለበዓል ያው ይታወቃል ጩጬና ለምጨምረክ ዘይ ቤት የመጣው በቃ ነው እንጀፍራለን ማለት ነው ከዛ ገና ሲጀማመር ማለት በጣም ረጅም ጊዜ ርቃብኝ ነበርና ተስፋሽኛ ተነው ወደ ቤት የትሄድን በቃ ጭፈራ ይገባል ማለት ነው ከዛ በቃ ደስ ብሎኛል በመምጣት አልኩትና ሰንተ አመካ ጋራጭ አንስታችሁ ለስኩት ይችላልላችሁ አንዴ መውጫው ጋር ሰበሰብኳቸው ጓደኞቼ ማለት ዝብዝብ አርጋቸው ዝግዝግ ያሮኩኝ ማለት ምን ዘገዘክ እንዲሁ ዳታ አለው እሱ እያልኩ ማለት ነው በቃ የሆነ ነው ያለው ምንም ማላቀቃለው ማለት ነው ከዛ በኋላ አሁን አድረስ ነው አንድ ልጅ አለ ያነሳም ያብስከኝ ያምር አንድ ይዛኝ ሁለቴ በጣም ሰግዳለሁ ደስ ማለት አዎ አስተሳለው እነሱ ቤት ይሄ ማለት 11ኛ ክፍል ወደ አዲስ አበባ ነበር የተማርኩትና በጣም አስራንዳ ክልምና ረጅም ጊዜ በአል ምናምን ወሰድ አለበት ሄዳለሁ ከዛ በኋላ ቤት እነሱ ሰፈር ሄጄ ቤት አስጠራውትና አስተሳለው አቡሻም እናትህም አባትህም ወጡ ከዛ ማን ነው የጠራው ምናምን ብለው ወልት ከዛ ሲያዩኝ እምነትናት ብለው አስጠሩልኝና አገኙኝሱን በደንብ አስተሳለው ከዛ በኋላ ነው ባለ ከሷ ጋር ካረግንና ሸኝባት ደሞ ወክ ነው እናረገው ወካረግን ለቤት አስገባውትና ከተሳ ጓደኞቼ ያገኙ በቃ ዲስፕሊን ማለት ታታው ከዛ ሰብስቤያቸው ሁሉም ደሞ ማለት ነው የሚሰማኝ ለምዶ ታቀና በሐዘኔታ በቃ ይሁን አንጀታቸው እየተፈላ ማለት ነው ማርያም ሁለተኛው ታሪክ ደሞ እንገራለን ሁለተኛው ታሪክ ድሬዳዋ ዩኒቨርሲቲ ጋባልና በዓል ነበር በዓሉ ለመጀመሪያ ጊዜ ከቤተሰቡ ወጥቼ ያሳለፍኩት በዓል ገና ነበር ለጀስ ማለት ነው እና ከጓደኞቼ ጋር ቤት የጓደኞቻችን ቤት ሄደን እያከበርን ነበር እና ከዛ ማታ ጊዜ ከጓደኞቼ ጋር ወልቂጤ በጣም ሄዱ ጀለሶች ነበሩ በጣም በቃ ቤት ወንድሞቼ ማለት ከእነሱ ጋር ሆነን ቁጭ ብለን የጠጣን ስልክ ተደወለልኝ ከየት ከአቡሻ ጋር ተደወለልኝ ነው ይኸው የሚልኩ በዓል መታጠየቀችኝ አለች በሰዓቱ ይከፋት ነበር ባንዳንድ ነገር አንተ ባለመኖር አሁን እኮ መታጠየቀችኝ ባለኔ ጋር ስትለኝ ማለት
እንዴት ነው በስ ማመነት ሳስበው ራሱ እንዴ አላ የምጀምረው ጊዜ ነው ቤታችሁ ስጋው? አዎ ደፋሪንግ አንተ በሌለበት ከማጋብሻ ጋር ተመረለሽ ምናምን ግን ቤት መግባት ከዛ ሄደች እኔ በሌለበት ቤት ገባች ባረም ባል ሄጄ ተላቀቀች አቤት ደውለው እሚመጣኩ ባል እዚኛ ጋር ምናምን ነገር ሲልኝ እስቲ ምን ይሰማኝ በዛ ሰዓት እዛ አልተጣም ነበረ የምር በተወሰነ ምናምን ምክንያት ድራፍት ምንም ነገር አልሞክርም ነበር ጀመርኩታ እዛ ሱፐር ቤት ጀምሩ ተጠጥ ሞቅ ብለ ይገርጭ ማለት ወደ ሞቅ ታውሳል ገባ አንድ ገጠመኝ ያለኝ አስታውሳለሁ እዛው ሽንት ቤት ሲገባ ተይዟል አለኝ እዛ ናውታ አክሪ የሆነ ከነበረኝ እንትን ማለት የሆነ ነገር ተሰማኝ የምሬ ናውታ አክሪ ደስ ይላል ብቻ መጨረሻ ላይ የተፈጠረው ነገር ይከብዳል ብዙ ነገር ነበር ይበላሉ ዶር መጋልጭ ተቀረበ ነገር ከተፈጠረ ሁለት ጊዜም ሁለት ጊዜም ምክንያት አስዋት ሁለት ይበላል ሰከረ በእውነት ምን ታሪኮች አላቅ እንትን ተከምታቀ ራሱ አይመስለኝ ነበር ስለግራት ምትመረጥ ምናምን ስለማይመስለኝ ምን መስከረ ሁለት ይሆናል ማለት እዚህ ስማችም እንደተደሰት ካቃለው ግን ይሄን ያህል እንደተደሰት ካላቅ ደስታ ነው ደስታው እንደጨመረ መጣጥም አጥቶ ፍቅር የሚባለውን ነገር የጀመረው 9ኛ ክፍል ነው ግን ከዛ በፊት አንተ ሲጀምር በዛ ጊዜ ምን እንደምታቅ ምን ገብቶ እንደሆነ አላቅም ግን ከዛ በፊትም በህይወት ውስጥ የነበሩ ሴቶች አሉ። ብትክድም ምን ያቃለሁ? አይ ለምን ከዳለ? አይ ለዩኤም ፋሚሊዎች ብትክድም ምን ያቃለሁ? አይ ነው ሲሪየስ የሆነ ሪሌሽንሺፕ አለበት። ሶ እነሱን ሴቶች አብረን ከሆንን በኋላ አስባቸው ታውቃለህ? ማለት እኔ ማሰብ ስል እንዳጠቃላይ ማሰብ አብረን ከኔ ጋር ከሆንክ በኋላ አስባቸው ታውቃለህ? አስቤያቸው አላውቅም። ጭራሽ? አዎ ምን ነው ማለት? ጭራሽ ምን ነው? ምን? እሺ እንዳትዋሽ ማሸት አይደለም ታቂብ ነግሬሻለሁ። ብዙ ቤተሰቦቻችን እንዲያውቁ ነው። እሺ ሰባተኛ ጥያቄ ነው። እሺ ወደ ስምንተኛ ጥያቄ ገብተናል። መቆጣት ምናምን አይቻልም ጠይቃለሁ መጥኛ ከኔ በፊት ሴት ስምህ ታውቃለህ? ማለት ስሜ ነው የሚባለው? ተስሜ ስማ አታውቅም? ተስሜ ነው የምታውቀው? ያው ተስሜ ምን ስሜ ያው እኔ ሳምክ ተሳምክ ታብሎ መሮጥ። ኦኬ ተሳምክ እንጂ አልሳምክም። መለስከው 9ኛ እንዴ? ወዴት ነው የሚሄደው? እና በዛብህ? አይ ማለት ታሪክ እንዴ መብቴ ነው እኮ በቃ መጠየቅ ፈለኩኝ ጠየቅኩ። መጠየቅ የማልፈልጋቸውን ጥያቄዎች ነው ያዘጋጀሁት ብያለሁ። ምንድነው? አስ ችግር የለውም እየመለስኩ ነው። ጎበዝ አብረን እኔ ይመልሳቸዋል ወይ የማልጠብቃቸውን ጥያቄዎች እየመለስክ ነው ያለው? አብረን መኖር ከጀመርን በኋላ ይሄ እንደ እንትን ነው የከረረ ጥል ተጣልተን አናውቅም። ማለት በፊት ስንጣላ እንዴት ነው አኩርፋለሁ ለሁለት ቀን እናም ዘንጋዋለሁ እናም በዛ ከተባለ በጣም ጥላችን ትልቅ ሆነ ከተባለ ከሳምንት ረ ሳምንት ብዛጋው ነው። እና አብረን መኖር ከጀመርን በኋላ ግን እንደዚህ አይነት ጥሎች የሉም። ማለት በቃ ወዲያው ነው የምንረሳው፣ ወዲያው ማውራት እንጀምራለን። የከረረ ጥል ተጣልተን አናውቅም። እና ይሄ ለምን ሆነ ብለህ ታስባለህ? ማለት ለምንድን ነው ብለህ ታስባለህ እንደዚህ ሆነ?
ማለት አብረን ስላለን ነው ብዬ ነው ማስበው። አንድ ላይ ስለሆነ ማንም ይሄ እዚህ ያለው እኔ እና አንቺ ነን። ቅርብም የሆነ ቀርቡ የሆነ ነገር አላለ ሊያወራሽ ምን የሚችልነት ሰው የለም። ለዛ ብለሽ እኔ ነኝ ያለሽኝ አንቺ ነሽ። ተጣልቶ መዘላለቅ ይቻላል። እኔ ይገርመኛል እውነት አብረን መኖር ከጀመርን በኋላ አራተኛው ደቂቃ ወዲያው በቃ ይጠፋል። የተጣላንበት እስም ኤቭሪቲንግ ይጠፋል ማለት ነው። የሆነ አብሬ ስትሆኝ በፊት ግን በፊት እኔ መቤት ነኝ እሷ መቤት በፊት እና ከረዋለን በቃ ቀላል አልጠራሉ እኔና ሰቦ ነገር እንጣላ የጓደኞቿ ጋር ስትገናኝ ላይረሳ ይችላል። ግን ከዛ ምርቶች አለች እኔም ከዛ ምርጣለ ቤተሰብ አለ ፋሚሊ አለ ምናምን ገለሶች አሉ ያንን ነገር ታሳለፈች። አሁን ግን ማለት ጀለሴን ሚስቴ መቴም ይሻል እንጂ ጀለሴን ሚስቴ መቴም ብቻ ለዛ ይመስለኛል እኔ አይታ። እሺ ወይኔ ጨረስን አስረኛው ጥያቄ። ሌላ ሴት አይተህ እንዲያው አይተህ ከሩቁ ከኔ ጋር ኮንኩ በኋላ ነው ሌላ ሴት አይተህ ተስበህ ወይም ደግሞ ተማርከህ ታውቃለህ? እንዲህ ከሩቁ አይተህ የመጨረሻ ጥያቄ ነው። እንዲህ ከሩቁ አይተህ ከሩቅ ከኔ ጋር ኮንክ በኋላ ከሩቅ አይተህ እንዲህ አንድ ሴት አይተህ ተስበህ ወይም ደግሞ ተማርከህ አባት ታውቃለህ ማለት ብዙ ጊዜ ይሳባል። ማ የምር ነው አሳባል ማለት ትክክለኛ መልስ አንድ መልስ የፈለግሽ ትክክለኛ መልስ መልስልኝ የፈለግኩት ግን ከኔ ጋር ሆነ ከኔ ጋር ሪሌሽንሽ ሺፕ ውስጥ ነህ ሌላ ሴት ከሩቅ አይተህ ተስበህባት የኔ በሆነች እኮ ማለት ነው። መስተማል መማረክ ማለት እኮ የኔ በሆነች እንዴት ከእኔ ከኔ ጋር ሆነ እንደዛ ታስባለህ? እዲ አይን ከባድ አለ አንዴ ተሬና ተዘቤ ጋጅ ጋር አለ ይነገር እንጃ ተስበታጣ አላቀምበት ግን አንድ ነገር ማለት ይችላል። እሺ ከጥያቄው ወጣ ያለ እሺ አሁን ለምን በቃ ዲዩን እንድትጠይቀኝ እንድታይ ፈልገው ማለት ጥያቄዎች ስለወጣሽ ነው አመሰግናለሁ ማለት በቃ ወደ ነገር ማስተንገድ ፈልግ ነበር ባንዳንድ ነገር እንዲያቃር ይያቃለው ነው ምንም ኤቭሪቲንግ እኮ አቃለው ምን ደብቀ አይን ታቃለ አይ የምን ጥያቄ እንድትጠይቂ እንዴት ሊሆን ይችላል አሰብሽ አንቺ ካለ ምን እንዴት በቃ ጠይቄ ማላቃቸውን በቃ አከለማው አቃቸዋለሁ። ከዚህ በፊት አብረን ሪሌሽንሺፕ ስንጀምር ያለፈ ታሪኮችን ነግረኸኛል። ሲጀምር የትኛውን ማለት ከወዷ ጋር ዘጠነኛ ክፍል ስንጀምር የሚቀረው ነገር አለ ምንም ነገር አለ በዚህ ሂደት ውስጥ ኤቭሪቲንግ አውርተናል። ብዙ የሚረብሹ ነገሮችን ነበሩ እኔ ላይ ማለት ነው ግን ያለፈ ታሪክ አንስቶ ደግሞ መጠየቅ አስሬ መጠየቅ ያሳመማል ሪሌሽንሺፕንም ይረብሻል። ይሄ ግልጽ ነው እና ደጋግሜ አልጠይቅህም አላነሳቸውም እንደዚህ አይነት ጥያቄዎችን። አሁን ደግሞ እኔ ደፍሬም አልጠይቅህም ግን ደግሞ መልሳቸውን ደግሞ በቃ ልሰማቸውም አልፈልጋቸውም ጥያቄዎች ማለት ጠየቁ ተመልካቾቻችን አታቅም እሱማ ሳየሁ እኮ አታቅም። ጥያቄ እንጨርሻለሁ እንደተዝናናችሁ ተስፋ አደርጋለሁ። ትንሽ አስጨንቀነዋል። ያልጠበቅካቸው ጥያቄዎች አሉ ደፍሬ ጠይቃለሁ ብላ አታስብም? አዎ እንደዚህ ጥያቄ በጣም ነገር አልጠበቅኩም ነበር። ስለዚህ ይሄን ይመስላል እንዲመራ ኖርማል። ከዚህ ባሰ ደግሞ ጥያቄ ብዙ ጥያቄዎች አዘጋጅልሃለሁ። በቃ ተዘጋጅ እየተለማመድከው አኔ ከመጠየቅና ከመመለስ ይባሻገር ሶስት ይሁን አራት ጥያቄዎችን በቃ እኔ ማስደንገት እንፈልገው አይነት ጥያቄዎችን አዘጋጅተናል እንዴ? እንዴ ሼት ይያረጋሽ ነው እንዴ ንታልክ ራ ማለት ነው። እንደውዳችሁ ተስፋ እናደርጋለን። ሶ ይሄን ይመስል ነበር ጥያቄዎችን ጨርሻለሁ። በቀጣይ በአሪፍ ግን ደባ አይቀርም ይሄ ደባ ጥሩ ነው። የምን ደባ? ታቲ ቤተሰቦቻችን እናናናቸው። ሶ በቀጣይ አሪፍ ቪዲዮዎችን ይዘን እንመጣለን።
ሰብስክራይብ አላደረጋችሁ ሰብስክራይብ ያደረጋችሁ ላይክ ያደረጋችሁ ቤተሰባችን ይሁኑ እንላለን እንወዳችኋለን ባይ አይደለም ግን ቤተሰቦች ባይ ሰብስክራይብ ያላደረጋችሁ አፌር አይደለም ሶ ባይ እንወዳችኋለን ማ